ወንደውላ ሲያይሏት እቺ ምስራቅ የምትባል ድስታፍ ተከበሪ። እኔ አልሳደብም፣ ጓደኞቼም ሁላችሁም ይቅርታ፣ እኔ ለመሳደብ አይደለም፣ ግን ክብሯን ዘለለች በጣም። ኢትዮጵያዊነት ተገዝቶ የሚለበስ ልብስ አይደለም፣ ወይንም ደግሞ ጌጣጌጤ አርቲፊሻል የለም የሚደረግ አይደለም። በኢትዮጵያዊነትሽ ብታሚያች ምስራቅ የምትባይ በኢትዮጵያዊነትሽ ብታሚ ታምኛለሽ። ካላመንሽ ደግሞ አይደለም ኢትዮጵያዊነትሽንም እናትንም ትክጃለሽ ማለት ነው። እሱ የራስሽ ጉዳይ ነው። ካድሻ ካድሽ ግን አንድነት እያሉ ምናምን እያልሽ የምትሳደቢው የአማራ ልጆች ነው። ምን አባሽ ያርግሽ? አማራ ልጅ ምን አባሽ? እዛው የለመድሽው ላይ እዛ ሂጂና አፍሽን ክፈች። ሰደቡኝ የምትይው ካለ ስማቸውን እየጠራሽ ተሳደቢ እንጂ ህዝቡ እንዳለ አይደለም የምትሳደቢ። እንዳንቺ ያለው ወንድ አይሉት ሴት አይሉት ደግሞ ወንድ አገረድ ደግሞ ትሳደቢያለሽ። ደግሞ ምን ያርግሽ የአማራ ህዝብ? የሰደቡሽን እየጠራሽ እናታችሁ አፈር ትብላ። ደውሉ የሰደቡሽን እየጠራሽ ተሳደቢ ከፈለግሽ፣ ስማቸውን እየጻፍሽ አውጥተሽ ተሳደቢ እንጂ ይሄ እዚህ ጋር እንትን ስላልሽ እዛ ጋር ሄጄ እንትን ልበል ብለሽ አፍሽን መክፈት፣ እሱ እዛው የለመድሹ ላይ አፍሽን ክፈት። እንዴ ምን ያርግሽ? በቃ አማራነት አማራ ኢትዮጵያነትን ይካል አንክድም። ኢትዮጵያነትን እኮ አንክድም። ከዚህ በፊት ምን አልሽ? አንቺ አባይ መሰሪ እኮ ነሽ። አንቺ ባንድ ቀይሩ፣ ባንዲራ ቀይሩ፣ የኢትዮጵያን ባንዲራ ተያዙ፣ የአማራ ምንድን የአማራ ፖለቲካ ፓርቲዎች አልሽ። ምን አባሽ አገባሽ? አንቺ ነሽ ባንዲራ ገዝተሽ የምትሰጫቸው ኢትዮጵያነቱን እንደ አንቺ ይካሉ። አንቺ አይደለሽም፣ ሲጀመርም አይደለሽም እኮ ለማስመሰል ነው ኢትዮጵያዊ ነኝ ገለመሌ እያልሽ እዛ የምታስቀብጭ የነበርሽ። ኢትዮጵያዊነት ነገርኩሽ፣ ልብስ አይደለም ስትፈልጊ የምታወቂው ወይ ስትፈልጊ ገዝተሽ የምትለብሹ ማለት ነው። ኢትዮጵያዊነት ስትፈጠር የተሰጠሽ ነው። ኢትዮጵያ ካመንሽ መኝ፣ ካላመንሽ እንደውም እዛ እንጦሮጦ ስውረጂ። አመንሽ አላመንሽ የራስሽ ጉዳይ ነው፣ ግን የአማራ ህዝብ እያልሽ አትሳደቢ፣ የአማሮች እያልሽ አትሳደቢ። አንቺ መራራ ፊትሽ ራሱ ምን ትመስያለሽ? የተሳደቡ የምትይቁ ነው። እነሱም እንዳንቺ ወጥተው ውል ማለት አለባቸው፣ መሳደብ አለባቸው። አንቺ የምትሳደቢ ሌላው ሞቶ እንዲሳደብ ነው? አይሳደቡም፣ በቃ አይፈልጉም፣ መሳደብ አይፈልጉም። እናት አባት ያሳደጋቸው ናቸው። አንቺ መንገደኛ፣ ክብርሽን ጠብቂ። ከተሳደብሽ ሌላውም እኮ መሳደብ አቅቶት አይደለም፣ ግን ጭንቅላት ስላላቸው ነው፣ ስለሚያስቡ ነው ጸጥ የሚሉሽ። ንቀው ማለት ነው፣ ንቀውሽ ጸጥ የሚሉሽ። ኢትዮጵያዊነት ነገርኩሽ፣ ልብስ አይደለም ገዝተሽ ስትፈልጊ ምንደፍ ስትፈልጊ ደግሞ ሳትፈልጊ አውጥተሽ የምትይው። ክብርሽን ጠብቀሽ እዛው ተቀመጭ፣ እዛው ሂጃ። ታዲያ ማን ይለምንሻል? የሰደቡሽን ሰዎች እዚህ አንድነት ውስጥ ነው ምናምን አሉ የምትያቸውን ጠፍተሽ መሳለብ፣ በዛ ሰበብ አንድነት ውስጥ ያለው አማራ ብቻ ነው? ሌላ የሌላ የሉ? ምን አፍሽን ዝም ብለሽ ትለቅያለሽ? ይህ ሰፊ አፍሽን የሰደበሽን ጠርተሽ ተሳደቢ። ስለ ኤርትራ ምናምን ኤርትራ ምንም ስለሌላት ትያለሽ። ከባህር በር የበለጠ ምን አለ? ኤርትራውያን ሁሉም ሲገነጠል ሁሉም ህዝብ አልቅሷል። ሁሉም ምክንያቱም ተዋልደዋል፣ ተጋብተዋል፣ ተዋልደዋል። እንዳንቺ እንደ ድፍኑ አስተሳሰብ ግን በቃ ኤርትራውያኖች ምናልባት የተዋለዱት ከትግሬ ጋር ነው ብለሽ ነው የምታስቢው? ደነዝ እዛ ክብርሽን ጠብቀሽ ተገመጪ። መገነጣጠል ተገነጣጠይ። ምን ለምነው የግድ ኢትዮጵያዊ ሁኝ የሚልሽ አለ? እሱ የራስሽ ጉዳይ ነው። የፖለቲካ እኔ እንትን አይመለከተኝም። ግን አማራ እያልሽ አፍሽን አትክፈቺ። የምትበሉት የለ ወሎ ምድር ማን የወረረው? ወራሪዎች ናችሁ የምትዩ ደግሞ ወራሪዎች ናችሁ ስትይ ሰምቻለሁ። ወሎ ምድር የሞላው ማን ነው? አጉል እዚህ ሰውን አታናግሪ። ይህ መከርበት ከፈለግሽ ለምን አትከረበችው? ማን መንጎትቶ እንትን የሚልሻለ? ግን ከአማራው አማራ እያልሽ አፍሽን ይሄ ሰፊ አፍሽን አትልቀቂ። የምትበሉ ስለሌላችሁ ትላላችሁ። ማትዩ የለም አንቺ ነው ያቺ የሴጣን ቁራጭ። ሂጂ ጎጃም፣ ነጭ ጤት ያበላሻል። ሂጂ ጎንደር፣ አርሶ ያበላሻል። እስቲ የትኛውን ወደ ጎንደር ኤክስፖርት የምታደርጊ? ወይም የአንቺ አባት ኤክስፖርት የሚያደርገው ወደ ጎንደር ወይ ወደ ጎጃም ወይ ወደ ወሎ ጣይቱ? ኢትዮጵያን አዲስ አበባን እያፈረሰች ጣይቱ ናት አለች። አንጀትሽን ያፈርሰውና አንቺ ሞጋጋ
አዲስ አበባ ብሔር ብሔረሰቦች የሚቀመጡባት ናት። ጣይቱማ ብሔር ብሔረሰቦቹን እኮ ነው ያኖረችበት። ደነዝ በቃ እንደው አሁን እንደው ባፍ እንደው ባፍና በፌስቡክ እንደው አገር ነጻ የሚወጣ ቢሆን አንደኛ ባወጣሽ አንቺና እነዚህ ሙጃሊያ ማህዮችሽ ጭምር አፋችሁን እየወጣችሁ አማራ ላይ አፋችሁ የምትከፍቱ። እስቲ የትኛው የአማራ ልጅ ነው ወጥቶ አንቺን ሲሳደግ የሰደበው? ነው በሰማ ገና ለገና እንዳለ እንትናቸው ብለሽ ነው አፍሽ የምትከፍችው? የሰደበሽን አውጪና ስደቢው። አትስደቢው አይደለም የተሰደበኝ የምትይው ካለ ወጥ ልክልኩን ንገሪ፣ ስሙን ጠርተሽ ማለት ነው እንጂ ህዝቡን እንዳለ ጠርተሽ አይደለም መሳደብ ያለብሽ ነገር።